ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ ወይ ጓደኞቼ? እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? ስራ እንዴት ይዟችኋል? ሁሉ ሰላም? ሁሉ አማን? እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ አንድ ቪዲዮ ለራሴ የጠቀመኝን ለእናንተ ላካፍላችሁ መጥቻለሁ ማለት ነው። እሱም ምንድን ነው? ሲክንታግ ማለት በእኛ በሀገራችን ማለት ነው፣ ኪንታሮት። ይሄ የአንገታችን ላይ ሰበይ ሰውነታችን ላይ የሚወጣ ኪንታሮት ማለት ነው። እሱን ከፊታችን ላይም የተለያየ ቦታ እኔ አሁን እዚህ አንገቴ ጋር ነበረኝ እና ካወቅኩት ከተረዳሁትና ከተማርኩት ለራሴ ተጠቅሜ በቤት ውስጥ እንዴት ማጥፋት እንዳለብኝ የረዳኝን ላሳያችሁ የመጣሁት ማለት ነው ዛሬ። እና በቀላል መንገድ እንዴት አድርገን በቤታችን ውስጥ ማጥፋት እንችላለን የሚለውን ነገር እስኪ አብረን እናያለን ማለት ነው። በመጀመሪያ ደረጃ የሚያስፈልገን አፕሳይድ ቬኒገር፣ ይሄኛው አፕሳይድ ቬኒገር ኤኒ ያስፈልገናል። ይሄ ማለት ነው አፕሳይድ ቬኒገር። ቤኪንግ ሶዳ አለኝ እዚህ ጋ እና ካስትሮ ኦይል ያስፈልገኛል። ሶስት ስቴፕ አለ። ሶስቱንም ስቴፕ ነው የምናየው ማለት ነው። ጋሮ ካስትሮል አለኝ። በመጀመሪያ ቬኒገር፣ ቤኪንግ ሶዳ እና ካስትሮሉን እንዴት አድርጌ አዘጋጃለሁ እና እዚህ ጋ አንድ ማንኪያ አፕሳይድ ቬኒገር አደርጋለሁ ማለት ነው። አንድ ማንኪያ አደርጋለሁ። ሲቀጥል እንትኑ ቤኪንግ ሶዳ ማንኪያ በቂ ነው። ሀፍ ማንኪያ ቤኪንግ ሶዳ ካረኩ በኋላ ምንድን ነው የማደርገው? ካስትር ኦይል ትንሽ በክ ዋን ከግማሽ የሚሆን እንደ ቦታው። እኔ አንድ ቦታ ብቻ ናትና እሷ ሞረሪ ሄዳለች። ያው ተጠቀሜ አሁን ባለቀ ሰዓት ነው እንግዲህ ላሳያችሁ እንትን ያልኩት። ይሄውና አንድ ማንኪያ የሚሆንም ግማሽ ማንኪያ ሁሉም ማለት ያለው ካስትሮ ኦይል ነው። ይሄው ጨመርኩ ማለት ነው። ከዛ ይሄው እና እንደዚህ እንደዚህ ካደባለኩ በኋላ በዚህ በፓች ማለት ነው፣ በዚህ በፓች እንደዚህ በማድረግ አረነው አይታይም እንጂ ጥሩ ነበረ ቦታውን እንቀባዋለን ማለት ነው። ታጎ ያለበት ቦታ እንደዚህ እያደረግን በዚህ በፓድ እንደዚህ ቦታውን ቀባት እንችላለን ማለት ነው። ይሄ አንደኛው ስቴፕ ነው። ሁለተኛው ስቴፕ ደግሞ ምንድን ነው? ቲትሪ ኦይል እና ቀዝቃዛ ውሃ በመጠቀም ማለት ነው። ቲትሪ ኦይል እና ቀዝቃዛ ውሃ በመጠቀም ነው የምሰራው። ቲትሪ ኦይል አራት ጠብታ አረጋለሁ። ከዛ በመቀጠል ንጹህ ውሃ ማለት ነው። ይሄንን ከተጠቀምኩ በኋላ በቀን ሶስቴ ነው ይሄንን የማደርገው። ንጹህ ውሃ ሲዮ ላረግና አንድ ላይ ይሄን እንደዚህ ካረኩ በኋላ ይሄንንም እንደዛው በፓድ ለማድረግ ቦታውን፣ ምክንያቱም ይሄ አፕሳይድ ቬኒገር ይሄ ቤኪንግ ሶዳው በጣም ሀይ ስለሆነ ይሄንን እንደዚህ እያደረኩ በፓች እጠቀማለሁ ማለት ነው። ሶስተኛው ምንድን ነው? ሎሚ ነው። ሎሚ ያው ይሄ ሎሚ በመጭመቅ ይሄን እንደዚህ በፓች አድርጌ ቦታውን መቀባት ነው። አራተኛው ደግሞ ምንድን ነው? የጥፍር ቀለም ነው። የጥፍር ቀለም የተለያዩ አልኮሎች በአልኮሎ ስለሚሰሩ ለብዙ ነገር ይጠቅመናል። ቁስለት የማድረግ ባህሪ ያለው በሀገራችን ኪንታሮት የሚባለውን ነገር ለማጥፋት ይጠቅመናል እና በጣም ምርጥ ነገር ነው። የተፈቀደም
እንቀበላለን ማለት ነው። እና እንግዲህ ይሄን ይመስላል። ግዴ ውድና የተከበራችሁ ጓደኞቼ ስለነበረን ቆይታ በጣም አመሰግናለሁ። ቤታችን ሁላችንም ሰርተን በቀላል መንገድ እንጠቀምላለሁ። በጣም ቀላል ነው። ሁሌ ከምና መጠበቅ አይኖርብንም። በጣም የመጨረሻ ቀላል ነገር ነው። እንግዲህ ነገር ያለባችሁ በእንደዚህ አይነት መልኩ በቀላሉ ማስወገድ እንችላለን። ስለነበረን ጊዜና ቆይታ በጣም አመሰግናለሁ። ይጠቅማችኋል ብዬ ገምታለሁ። እንግዲህ ከወደዳችሁ ላይክ፣ ሰብስክራይብ፣ ኮሜንት ማድረጋችሁን አትርሱ። እንግዲህ አዳዲስ ዩቲዩበሮች እንተጋገዝ፣ አብረን እንደግላለን። በጣም ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መልካም ጊዜ ለሁላችሁ።